बात बोलो कि बोलो प्रभु चाहे जे भी इंसान मुंह से अंगीकार कर मन से विश्वास करे परमेश्वर को उस मरहू में से वहाँ जिलावे परमेश्वर और आपको जो उद्धार मिले उद्धार मिले तो परमेश्वर को जो विश्वास था हंचार जिंदगी विश्वास सब कुछ है हंचार से छे कुछ नहीं परमेश्वर जब आपका विश्वास ही आपका जिंदगी में उद्धार आएगा और आपका विश्वास आप परिवार में भी उद्धार आएगा लेकिन हमको विश्वास से मजबूत करना है कि विश्वास करना चाहिए ना विश्वास रहना चाहिए इंसान जिंदगी है ना इसलिए परमेश्वर महिमा हो कि प्रभु मेहमत हम आगे करवा पाए प्रभु यीशु मसीह मेहमत हम आगे करवा पाए ठीक है बहुत बहुत धन्यवाद परमेश्वर एक बात बोलो कि बोलो प्रभु चाहे जे भी इंसान मुंह से अंगीकार कर मन से विश्वास करे परमेश्वर को उस मरहू में से वहाँ जिलावे परमेश्वर और आपको जो उद्धार मिले उद्धार मिले तो परमेश्वर को जो विश्वास था हंचार जिंदगी विश्वास सब कुछ है हंचार से छे कुछ नहीं परमेश्वर जब आपका विश्वास ही आपका जिंदगी में उद्धार आएगा और आपका विश्वास आप परिवार में भी उद्धार आएगा लेकिन हमको विश्वास से मजबूत करना है कि विश्वास करना चाहिए ना विश्वास रहना चाहिए इंसान जिंदगी है ना इसलिए परमेश्वर महिमा हो कि प्रभु मेहमत हम आगे करवा पाए प्रभु यीशु मसीह मेहमत हम आगे करवा पाए ठीक है बहुत बहुत धन्यवाद እግዚአብሔር ሆይ በሚውሉበት በሚንቀሳቀሱበት እጅ ከነሱ ጋር እንደሆነ እኔ እለምንሃለሁ። አንተ ታማኝ ነህ ለዘላለም እናመሰግንሃለን። ኢየሱስ ጌታ ነው። አሜን። ጌታ ይባርክሽ። እግዚአብሔር ይባርክሽ። በጌታ ደስ ይበላል። ደስታችን ጌታ ነው። Nani lekrat. የትኛው ነው ያለው? ቀይ ጃኬት ጥቁር ቀይ ነው። ይሄ የተነሳ እንደውም ቀርጫው ሶራስቲ ባና ሲያስጠልል ለማተ አንተ ይከታ ሳለ ሰው ያልበል እስከ አለቀ ተባለ እንጂ እንኳን ለግላት ውስጥ ምን ያመጣል? የማያግባባን ነገር አለ። ብዙ የነሐሳ ሚራ ያንተ ሐሳብ ይላል። በእግዚአብሔር በእውነት ላይ ግን በአንዳንድ ከሰባ
ተሰባስባችሁ በአንድ ነገር እንድትቆሙ እያለ ምን ይላቸዋል? ይመክራቸዋል። ሀሳባቸው የተለያየ እንዳይሆን። የተለያየ ሀሳብ ባለበት ላይ አንድነት አይመጣም። የተለያየ ሀሳብ አስተያየት ባለበት ላይ በእውነት ላይ መቆም ስለማይችሉ የተለያየ ጽንፍ ስለሚይዙ በአንድ ሀሳብ ጽኑ። ምክንያቱም የተለያየ ሀሳብ ቢኖረው የተለያየ አመለካከት ቢኖረው ለአንድ እውነት ተጠርተናል፣ ለዘላለም መንግስት። ሁላችንም በክርስቶስ ኢየሱስ አምነን ድነን በእግዚአብሔር በዛ በዘላለም አብረን እንኖራለን። በዚህ ስንኖር ብዙ መለያየት አለ፣ ብዙ አለመግባባት አለ፣ ብዙ ግጭት አለ። ይሄንን በዛ መምጣት ወደ አንድ ሀሳብ ወደ መግባባት ወደ እግዚአብሔር ያ የቆመ ሰው ምንም መከራከር ቢኖር ምንም ወደዛ ወደዚህ ነገር ቢኖር በአንድ ሀሳብ በእግዚአብሔር እውነት ላይ በተማሩት መሰረት ላይ ያ ደግሞ በዘላለም ፍጻሜ በምንገባው ነገር ላይ ያ እውነት ነው አይደል? የፈለገ ነገር የሚያለያይ ነገር ይኖራል። በሚያስማማን ነገር ላይ እየበረቱ እንዲሄዱ ጳውሎስ ይመክራቸዋል። መጨረሻ ላይ ግን ምን ይላቸዋል? ሁለተኛ ደረጃ ላይ የመጀመሪያው መጽናት አልኳችሁ፣ ሁለተኛው ምን አልኳችሁ? በአንድ ሀሳብ መጽናት፣ መቆም፣ በእግዚአብሔር እውነት ላይ መቆም። በቃ ብዙ የሚያለያይ ነገር አለ። አዎ፣ ግን በአንድ ሀሳብ እንስማማለን። እግዚአብሔር ሁሉንም በልጁ በክርስቶስ አምኖ ይላል። እግዚአብሔር መንግስት ወራሽ ነው። የጊዜው መከራ የጊዜው ግጭት እየተወ ወደ እውነት በመጠጋት ወደ እውነት በመሰባሰብ በዛ ላይ ምን እንላለን? እንጸናለን። ሶስተኛው ደግሞ ለእናንተ ዛሬ በእውነት እምላችሁ በእውነት እኔ ለዚህ ነው ተነስቼ ይህን ቃል ያዘጋጀው። ጸልያለሁ፣ በዚህ ቢሰጠኝም ባይሰጠኝም አስቀጥቼም ጸልያለሁ ብዬ ነበር። ሁልጊዜ ይላቸዋል። ቁጥር 4 ላይ ምን ይላቸዋል? ሁልጊዜ በጌታ ደስ ይበላችሁ። ጳውሎስ ይህን ሲጽፍ በሰጠኝ ነው። ታስሯል፣ እጁ ታስሯል፣ እግሩ ታስሯል። በዛ መከራ ውስጥ ሆኖ የጌታ ደስታ በውስጡ ነበር። በዛ ደግሞ በፊልጵስዩስ ላሉ መከራ ለገጠማቸው፣ ችግር ለገጠማቸው፣ ጭንቀት ለገጠማቸው በቃ ይሄ ችግር አይገጠማቸው። እመክራለሁ አንተም ደግሞ በስራዬ አብረህ የተቀመጥኩ ከተኛቸው ይቀጥላል። ስሞቻችሁ በሕይወት መዝገብ ከተጻፈው ከፊልጵስዩስ ደግሞ ከእኔ ጋር አብረው የሰሩት ሌሎች ደግሞ ወንጌልን ከእኔ ጋር አብረው ተጋድለዋልና ሁልጊዜ በጌታ ደስ በላችሁ። ደግሜ እላለሁ ደስ በላችሁ። ኢየሱስ ጌታ ነው። አሜን አሜን። ሐዋርያው ጳውሎስ በሮም እስር ቤት ሆኖ ወገኖቹ ለተከላከለ ቤተክርስቲያን በዛ ላለ ምዕመን የተጻፈ መልእክት ነው። ጳውሎስ በእስር ቤት ሆኖ እዛ ላለ ቤተክርስቲያን የጻፈው መልእክት ነው። ይሄ ፊልጵስዩስ ማለት ነው። እዛ ላሉት ሰዎች ትንሽ ግርግር ተነስቶ ነበር፣ አለመግባባት። ያንን ችግር ለመፍታት መልእክት በደብዳቤ መልክ ለፊልጵስዩስ ላሉ በዛ ላለች ቤተክርስቲያን የላከው መልእክት ነው። ምን ብሎ አላቸው? አንደኛ በዛ ያሉ ምዕመናን ጸንታችሁ ቁሙ። ጸንቶ መቆም ስላለባቸው ምናልባት የመጣው ነገር ምናልባት የተነሳው ማዕበልና ወጀብ